እኔ አይዞሽ ሰላም ሰላም ለቻናላችን ቤተሰቦች እንደምን ናችሁ? ዛሬም እንደተለመደው እናንተ ፈታ ያደርጋል ቢያስተናችሁ ስለታላችሁ ተወዱታላችሁ እስከምትስሉስ ተከታተሉ። ለዚህ ቻናል ደግሞ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ። ወደ ቪዲዮ እኔ መልክ አርተሪክስ ወዳጄ የዚህ ወር ደሞስ ተቀበልሃል እንዴ? 20 ቀን ቀሪ ስላለበት አይከፈለው ምናምን ሲሉ ሰምቼ ነው። ማንቁርታቸውን እጄ ነው የተቀበልኳቸው። ማንቁርታቸውን የቀረህበትን እስቀን ቆጥረው አልቆረጡብም። ማንቁርቴን ይዘው ነው አይቆረጡብኝ። ማንቁርቴን ይዘው ኖ ፓንስ ፓርቲ ኖ ዩ ኒድ ፓንስ ኖ ፑት ዩ ፓንስ ኦን ኖ አ ካም ኦን ያባቴ ስሙልህ ይጠፋኛል ማን ልበለው? ጋልዋክ ባልባክ እ ጋልዋክ ባልባክ ምን ተኛለሽ? ለለለ ብለጻፊ ሰላም ሰላም ለናችሁ። እዚህ ዛሬ በኋላ የዙ ጓዜ ዘላችሁ መጣ። ምንኛ ነው የምጫፍ ጽፍሯል። ጀምር ዳይ አይሲቲ አስተማሪ ነው። ያስተማሪ ይገኛል። ተማሪዎች አዎ አንድ የሚማር ተማሪ ነው። አረኛ ነው። ጆሮ ቢቆረጥ ማትሰማው እንግሊዘኛ ነው ማውራ። ጆሮ ቢቆረጥ ሃ በለምትውለው እንግሊዝ ከባዱን እንግሊዘኛ ነው ኒማቀው። እህ ቀላል ሐዋሪው ጅኒ ቆለጥ ለናንተ ትጀለ ከብቶቹ ትጨያለው። አራሰው ይያልቋል እንጥል እንዲያወርድ በቃ ምልታርን እረፍ ዳታረጉ እረፍ ግን የብዙ አመት ልምድ ይጠይቃል። ትች አይ እንዴት አባታቸው ነው የሚጠነቡት? ወጣት አሁን እንዴት ነው እነዚህ ሰው ቤት ይዛቸው መጥቶ? አረ ባጠገባቸው የሚያልፍ ሰው በገማት አለቀ። አይ አረ ቀርናል። ማን ነው እንደዚህ ይላል? አይ እንኮ ነገርሻለሁ አንቺ ነሽ መሰል ይጀረዛ ባክሽ ቆይ ምንድን ነው የሆኑት? እነሱንም ገምቷቸው ይሆን እንዴ? ይህ ካልሲማ ገና ያስገድለኛል።
እንዴት ጠፍቶ ነው? ይሁን ይጠፋ። ሊታል ፎኝ ነው። ሶሪ ካንቺ ጋር መቀጠል አልፈልግም። እንዴ? ምን ነው? እንዴ? አልፈልግማ። ለምን? ለምን አትበይም? በቃ ካንቺ ጋር መቀጠል አልፈልግም። እሺ ምንድነው ምክንያቱ? ኤሌክትሪክ እኮ ነው ቢዝህ። እንዴ ምንድነው ምክንያቱ ትላለህ? አኔ አድሻለሁ ምን አንቻ ቶጂ ደብረህኝ ደደም ፋራ አኔ አድሻለሁ ምን አንቻ ቶጂ አልጋው ፈርሶብኛል ባክሽ አባዚ እናትና አባት ምንኛ ተጎዱ ተጎዱ ምስኪን ሲያሳዝኑ ለፍተው መና ያንቺናታ አንቺን ሲያረግዙ ምነው በፈነዱ እናትና አባት ምንኛ ተጎዱ 9 ወር አርግዘው ቁሌታም ሻፋ ደወለዱ ብትብ ብትገዘች ሌቦ ማናም ኖሺ ምልክት የለላት ጥሮቃ ይዘሺ አፏን ብስ አርገሽ ታቀርቢያታለሽ ሞትኳ በልኩኝ ብላ አንዲት ቀን ብሰጠው ብሰጪው በጣም ተስገብግቦ አንዲት ቀን ብሰጠው ብሰጪው ፋራ ነው በጣም ቀሽም ነው እናውቀዋለን በጣም ተስገብግቦ አንዲት ቀን ብሰጠው ብሰጪው ጀረት የለውቶን እንቅልፉላት ታጣው ላጣተ ብሰጪን ስጪ ባሰጪ ፈግጩ ወይም ለሶስጭ ስትቀመጭበት ለምድ የፈጥጩ ወልዳ አባቱ ተፍቶኛል ያጣቋሚ ከፈለኛል ወዳፋ ከባቢ አንተን ይመስለኛል ዘና ፈታ እንዳላችሁ ተስፋ አድርጋለሁ ከተመቻችሁ ደግሞ ላይክ ማድረግ እናትረሱ አስተያየትና ኮሜንታችሁን እንፈልጋለን በሚቀጥለው ቪዲዮ ይሰራል ለምትሉት ቪዲዮ ንገሩና ሰርተን እናቀርብላችኋል አላማችን እናንተ ማስተሰት ነው ስለነበረን ቆይታ ጂጋር ጋር አመሰግናለሁ አቡሽ አላዛር ሰብስክራይብ